ሰላም እንዴት ናችሁ? ያላችሁ ቱካስ ሚዲያ ላይ ነው። ለዛሬ ደግሞ ይዤላችሁ የመጣሁት ያበደ ሎጎ አሰራር በፒክስል ላብ ነው። ልክ እንደዚህ አይነት ሎጎ በ10 ደቂቃ ውስጥ እንዴት አድርገን መስራት እንደምንችል አሳያችኋለሁ። በመጀመሪያ ግን ቪዲዮውን ላይክ አድርጋችሁ ጀምሩ። ለዚህ ቻናል አዲስ ከሆናችሁ ደግሞ የተለያዩ ኤዲቲንግ ቱቶሪያሎችንና የስልክ መረጃዎችን የሚለቅ ቻናል ነው። ትወዱታላችሁ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን ማለት ነው። በመጀመሪያ ፒክስል ላብ አፕሊኬሽን ትከፍታላችሁ። ከዛ በመቀጠል ቴክስቱን ኤዲት ትሉትና የምትፈልጉትን 2 ፊደሎች ትጽፋላችሁ። ከዛ ትንሽ ሳይዙን ተለቅ ታደርጋላችሁ። ከዛ ፎንት ትመርጣላችሁ። የፈለጋችሁትን ፎንት ትመርጡና ኦኬ ትላላችሁ። ከዛ ቦልድ ታደርጉታላችሁ። ከዛ ስፔሲንግ ሚለው ውስጥ ገብታችሁ 10 ታደርጉታላችሁ። ከዛ መቀጠል ሳይዙን 200 ታደርጉታላችሁ። ከዛ ሪላቲቭ ፖዚሽን በመግባት መሀል ላይ ታደርጋላችሁ። ከዛ ከለሩን ጥቁር ታደርጉታላችሁ። ከዛ ሼፕ ትጨምሩና ይችን ሼፕ ታደርጓታላችሁ። ከዛ መንቀጠል ከለሯን ጥቁር ታደርጋላችሁ። እዛ ራይት ትልታላችሁ። ከዛ ትንሽ ረዘም ታደርጉትና ልክ እንደዚህ ጠበብ ታደርጉታላችሁ። እዛ ልክ እንደዚህ ሳይዙን እያስተካከላችሁ ሪሌቲቭ ፖዚሽን በመግባት መሀል ላይ ታደርጋላችሁ። ከዛ ሮቴት በማለት ወደ 68 ዲግሪ ታደርጋላችሁ። ከዛ ራይት ትሉታላችሁ። ሳይዙ ከበዛ ወይም ካነሰ ታስተካክላላችሁ። ከዛ ሼፕ ትጨምራላችሁ። ከዛ መቀጠል ከለሩን ነጭ ታደርጉታላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል እንደዚህ በጣም ቀጭን ታደርጉታላችሁ። ከዛ ሪሌቲቭ ፖዚሽን ታስገባላችሁ። ከዛ በመቀጠል ሮቴት የሚለው ውስጥ በመግባት 68 ታደርጉታላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል ይችን ምልክት በመንካት ሁሉንም ትመርጡትና ሜርጅ ታደርጉታላችሁ። ከዛ በመቀጠል ኢሬዝ ከለር የሚለውን ኢኔብል ታደርጋላችሁ። ቶሌራንስ የሚለውን 7 ታደርጋላችሁ። ራይት ትላላችሁ። ከዛ በመቀጠል ኮፒ ታደርጉትና ወደ ላይ ታደርጋላችሁ። ከዛ ያኛውን ትመርጡና ኢሬዘር የሚላለ ውስጥ በመግባት ትንሽ ሰፋ ታደርጉትና ሌላኛውን ፓርት ማጥፋት ትጀምራላችሁ። የታችኛው እንዳይነካባችሁ አድርጋችሁ የላይኛውን ብቻ ልክ እንደዚህ በጥንቃቄ ታጠፋላችሁ። ልክ እንደዚህ ከጠፋላችሁ በኋላ ራይት ትሉታላችሁ።
እዛ ኮፒ ያረጋችሁትን ያኛውን ተመርጡና ያልጠፋውን ፓርት የታችኛውን ታጠፋላችሁ። ልክ እንደዚህ ከተፈጠረ በኋላ ራስ ደልታላችሁ። ከዛ በመቀጠል ሼፕ አታደርጋላችሁ። ከለሩን ጥቁር ታደርጉትና እንዳይታይ አድርጋችሁ በትንሿ ተለጥፋታላችሁ። ከዛ በመቀጠል የጨመራችሁትን ሼፕ እና የላይኛውን ፓርት ምርጣችሁ ምርጭ ታደርጋላችሁ። ከዛ በመቀጠል በተመሳሳይ ሼፕ አድርጋችሁ ጥቁር ታደርጉትና የታችኛው ላይ ትለጥፋታላችሁ። ከዛ ምርጭ ታደርጋላችሁ። ከዛ መቀጠል ቴክስቸር የሚላለ ቴክስቸር ትመርጣላችሁ። ቴሌግራም ቻናል ላይ አስቀምጣላችኋለሁ። አትወቀት ሚዲያ ብላችሁ ማግኘት ትችላላችሁ። ይሄንን የሲልቨር ቴክስቸር ትጨምራላችሁ። ከዛ መቀጠል በስኩዌር ክሮፕ አርጋችሁ ራይት ትላላችሁ። ኢኔብል የሚላለ እንታበራላችሁ። ከዛ በመቀጠል የላይኛውን ደግሞ ቴክስቸር ትመርጡለታላችሁ። ይህንን የወርቅ ቴክስቸር ትመርጡና ራይት ትላላችሁ። ከዛ በመቀጠል ሁለቱንም ሪሌቲቭ ፖዚሽን የሚለው ውስጥ በመግባት እኩል ታደርጓቸዋላችሁ። ትንሽ መስመር ስለሳተ ፖዚሽን የሚለው ውስጥ በመግባት ታስተካክሉታላችሁ። ልክ እንደዚህ ወደ ላይ እና ወደ ጎን በማድረግ ትክክል እንዲመጣ ታደርጋላችሁ። ልክ ከመጣላችሁ በኋላ ራይት ትሉታላችሁ። ከዛ በመቀጠል ሜርጅ ታደርጋላችሁ። ከዛ ልክ እንደዚህ ያያዙልናል ማለት ነው። ከዛ በመቀጠል ወደ መጨረሻ ኢምቦስ የሚላለ እሱን ታበራላችሁ። ከዛ ላይቱን ወደ 260 ታደርጋላችሁ። ከዛ በመቀጠል ቀጥሎ የሚመጡትን እንደ ተመቻችሁ አድርጋችሁ ታስተካክላላችሁ። ልክ እንደዚህ ካስተካከላችሁት በኋላ ራይት ትሉታላችሁ። ከዛም ከተል ሳይዙን ታስተካክሉና ሪሌቲቭ ፖዚሽን የሚለው ውስጥ በመግባት ወደ መሃል ታረጋላችሁ። ከዛም ከተል እቺን ምልክት በመንካት ፍሮም ጋለሪ ብላችሁ ባክግራውንድ ፒክቸር ትመርጣላችሁ። ከዛ በስኩዌር ክሮፕ ታደርጉትና ራይት ትላላችሁ። 3D ሼፕ ከፈለጋችሁ ታደርጋላችሁ፣ ካልፈለጋችሁ ሴቭ አስ ኢሜጅ ትሉትና
ከስቷን በመንካት በአልትራ ሴቭ ቱ ጋለሪ ትሉታላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁት አልጠራጠርም። ላይኳን እንዳትረሱብኝ። ማንኛውም ሀሳብ አስተያየት ካለ እንዲሁም የምትፈልጉት የሚሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ስር ማስቀመጥ ይቻላል። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ቻው።